በሰሜኑ ኢትዮጵያ ላለፉት 2 ዓመታት በነበረው ግጭት በርካታ ሰብአዊ ጉዳት ደርሷል። ዜጎች ህይወታቸውን እንዲያጡ ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። ታዲያ አሁን ግጭቱ እንዲቆምና ዘላቂ ሰላም ይሰፍን ዘንድ በፌደራል መንግስትና በህወሓት መካከል ስምምነት ተደርሷል። ከግጭት የሚያተርፍ ማንም አለመኖሩን ተገንዝበው ሁለቱም አካላት ወደ ሰላም ስምምነቱ መምጣታቸው ተገቢ መሆኑን ዋልታ ቴሌቪዥን ያነጋገራቸው ታዋቂ ሰዎች ገልጸዋል። የሰላም ስምምነቱ ከዳር እንዲደርስ የሁሉንም ቁርጠኝ ነት የሚጠይቅ ስለመሆኑም ነው የሚያነሱት። ይሄ ነገር መሆን አልነበረበትም። ከሆነም በኋላ ደግሞ አሁን የደረስንበት ሰዓት ላይ ወደ መግባባት ደርሰን በመግባባት ለመፍታት የተወሰደው አቋም በሁለቱም አካላት በጣም ትክክል ነው፣ መቆም አለበት። ግን ደግሞ ይሄ ግጭት እንዲቆም ወደ ስምምነት መደረስ ብቻ መፍትሄ አይሆንም። ስምምነቱ መሬት ላይ በትክክል ወርዶ በሁሉም አካላት ጀኑዊሊ መተግበር መቻል አለበት። እንደ ፖለቲካ ፓርቲዎች የጋራ ምክር ቤት በዋናነት ጦርነቱ መቆሙንና ወደ ንግግር መመጣቱን በጣም እንደግፋለን። ከመነሻው ስንጠይቅ ነበረ። አሁን ደግሞ በሁለቱም በኩል ቁርጠኛነቱን እንጠይቃለን። ሁለቱም ለቃል ኪዳን ሰነዱ ሊገዙ ይገባል። የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የሰላም እናቶችንና ሌሎችንም ለሰላም እሴት ግንባታው አስተዋጽኦ ያላቸውን አካላት አካቶ በቅርቡ የተመሰረተው የኢትዮጵያ የሰላም ምክር ቤት የተደረሰው የሰላም ስምምነት ዘላቂ ይሆን ዘንድ ትልቅ አስተዋጽኦ እንደሚኖረው ተጠቁሟል። የሰላም ምክር ቤቱ አባላት ማህበረሰቡ የሚያከብራቸው በመሆናቸው በህዝብ መካከል የደረሰውን የማህበራዊ መስተጋብር ስብራት እንዲሽር በማድረግ ፋይዳቸው የጎላ ስለመሆኑም ነው የተነሳው። ይህን ነገር ለመተግበር የሰላምን ጉዳይ የሚመለከት የዴቨሎፕመንት ጉዳይን የሚመለከት የማህበራዊ መስተጋብራችን ላይ የተፈጠረውን ስብራት የሚጠግን ነገርን የሚመለከት ነገር ላይ በደንብ መነጋገር፣ በደንብ ወደ ተግባር ለመውረድ ባለድርሻ አካላትን በሙሉ የሚያስተባብር የሚያቀናጅ እና ወደ እቅድ ቀይሮ ወደ ትግበራ የሚያስኬድ አሰራርን መፍጠር ተገቢ ነው የሚሆነው እና ለእኛ ለዚህ ምክር ቤት ትልቅ አሳይመንትም ትልቅ ስራም የሚሰራበት ይሆናል። በትክክልም ደግሞ ውጤት ያመጣል። ይሄኛው የሰላም ምክር ቤት እሱ ኢንፑት ይኖረዋል። ምክንያቱም ከህብረተሰቡ ጋር የመነጋገር እድል አለው፣ ከፖለቲካ ፓርቲዎች የመነጋገር እድል አለው፣ ከተዋጊ ኃይሎች የመነጋገር እድል ይኖረዋል። ከዚህም አልፎ ተርፎ ደግሞ ብሔራዊ ምክክሩ ሲጀመር ለሱ ኢንፑት የሚሆን ነገር በራሱ በኩል የሚወጣው ነገር ይኖራል። በቁርጠኛነት መሬት ላይ ማውረድ ከቻል አይ ቲንክ ለኢትዮጵያ እንደ ሀገር የሰላሙን አቅጣጫ እንዳስቀመጠ ማስኬድ ይችላል ብዬ አምናለሁ። አካታችነቱ እንደተጠበቀው ነው። የሰላም ምክር ቤቱ ከሚከውነው ተግባር ጎን ለጎን ሰላም የሁሉም ነገር መሰረት በመሆኑ ከግለሰብ ጀምሮ ሁሉም ለሰላሙ ዘብ እንዲቆምም ጥሪ ቀርቧል። የተጀመረው ሰላም ወደ ታች ተግባራዊ መሆን አለበት። ሁለቱም አካል ህዝቡም፣ እያንዳንዱም የሃይማኖት መሪዎችም፣ የሀገር ሽማግሌዎችም ሁሉም አስተዋጽኦ ማድረግ አለበት እና በሁሉም ላይ ሰላም የሚነሳ ነገር እንዳይኖር መምከር ያስፈልጋል እና እንግዲህ ምክር ቤቱ እንደ ምክር ቤት ብቻውን የሚያደርግ ሳይሆን ህዝቡ መገፋፋት የለም፣ መጎዳዳት የለብንም። የራስ ወዳጅነት ባህሪ ነው እያስቸገረን ያለ ነው። እነዚህ ነገሮች ከእያንዳንዳችን መወገድ መቻል አለባቸው። ለሰላም ሁልጊዜ ሰላም ለፍቅር፣ ለአንድነት፣ ለወንድምነት፣ ለመልካምነት ሁልጊዜ ተደጋፊነት ያለ በየትኛውም ተቋም በየትኛውም ቦታ ተቀባይነት ያለ በየትኛውም ሃይማኖት በማንኛውም ሰው ሰላምና ፍቅር ወሳኝ ስለሆነ የሰላም ስምምነቱ እንዲሳካ አስተዋጽኦ ከማድረግም ባለፈ ሌሎች ያኮረፉ ኃይሎች ወደ ክብ ጠረጴዛው እንዲመጡ በማድረግ ረገድ የሰላም ምክር ቤቱ ትልቅ ሚና ሊኖረው እንደሚችልም ነው የተመላከተው።